ሰላም ወንደፉል ቲቪ ቻናልን የምትከታተሉ ሁላችሁም እግዚአብሔር ጸጋና ሰላም በያላችሁበት ይድረስ። ውድ ሀገሬ የኢትዮጵያ ህዝቦች ሆይ ዛሬ እንደዚህ ከተለያዩ ብሔረሰቦች ከተለያዩ ሃይማኖቶች በዚህ አምሮ ተሰባስበው እንድንሰባሰብ ያደረገን አንድ ምክንያት አለ። ያ ምክንያት ምንድነው? መጋቢት 12 እና 13 በሚኒሊም አዳራሽ እጅግ በጣም ታላቅ የሆነ ሀገራዊ ጸሎት አለ። ይህም ጸሎት ዋና ዓላማው ሰላም አንድነት ፍቅር ለኢትዮጵያ በሚል መሪ ቃል ሐዋርያው እስራኤል ዳንሳ ስለሀገራችን ኢትዮጵያ ከእግዚአብሔር ዘንድ መልእክት በተቀበለው መሰረት ሁሉንም የሃይማኖት አባቶችን ሰብስቦ ኢትዮጵያውያን ተብሎ ኢትዮጵያውያን ተገንታችሁ በጋራ አብረን ለምድራችን እንማልድ ከአባቶች የተቀበልናትን መልካሚቷን ኢትዮጵያ ያመሰገንን አሁን ደግሞ በቀጣይ ለትውልድ ለቀጣይ ትውልድ መልካሚቷን ኢትዮጵያ እንድናስረክብ የአባቶች ጸሎት የኢትዮጵያውያን ጸሎት ያስፈልጋል ብሎ ስለሀገራችን ግድ ብሎት በጋራ ለመጸለይ የተዘጋጀ ፕሮግራም ነው። በዛም ፕሮግራም ላይ ተሳታፊ የሚሆኑ የተለያዩ የሃይማኖት ተቋማት አባገዳዎች፣ የሃይማኖት አባቶች፣ ከተለያየ ክልል የመጡ ተላልቅ ሰዎች በዙሬ አሉ እንደምትመለከቷቸው ከነሱ ጋራ ቆይታ አደርጋለሁ። የማደርገውን ቆይታ ስለሀገር ሰላም፣ ስለሀገር አንድነት ማንን ይመለከታል? ሰላም ምንድነው? አንድነት ስለምን ይጠቅማል? ያለን እየተወያየን ብዙ እሾችን እያነሳን በጋራ የምንቆይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ጋብዛለሁ። የፕሮግራማችንን መጀመሪያ ደግሞ በአባቶች ምርቃት የምንጀምር ይሆናል። መልካም ቆይታ። በመጀመሪያ በደረጃ እንድንሰባሰብና አንድ ላይ ሆነን እንድንወያይ ያደረገን ሰማያዊና ምድርን ለፈጠረው ለጌታ እግዚአብሔር ለኢየሱስ ክርስቶስ ምስጋናና ክብር ይገባዋል። አጭር ጸሎት አደርጋለሁ። ሰማያዊና ምድርን በቃል ይሁን ብለህ የፈጠርከው የሰማያዊና ምድር ጌታ ይሁን ከአባታችን ወይ ክብርና ምስጋና ለአንተ ይገባዋል። አባታችን ወይ አሁን በአገራችን ዳር እስከ ዳር ድረስ ያንተ እጅ ባለበት አንተ ባለበት ሰላም አለ፣ አንተ ባለበት ፍቅር አለ፣ አንተ ባለበት ሰላም አለ። አንተ ባለህበት ገብተን እንወጣለን፣ አንተ ባለህበት ጠግባን እንበላለንና ጌታ ወይ ከመሐራ አካላችን እንዳትለይ አንተን እንጠይቃለን። ከሀገራችን ህዝቦች ላይ ያንተ የሰላምና የፍቅር ክንፍህን እንድትዘረጋ አንተን እንማጸናለን። አባታችን ወይ አሁን በዚህ ምድር ላይ ላለው ለሚያንዣብበው ነገር ሁሉ ላንተ ይሄን ችግር ሁሉ ዳንተ አሳልፈን እንሰጣለን። አንተን የሚያድ ነገር ምንም ነገር ስለሌለ በሀገራችን ሰላም እንድታመጣ ብልጽግናውን በሰላም እንድናገኝ ከፊታችን ያለው ሀገራዊ ምርጫ በሰላም እንዲከናወን ያንተ እጅ እንዲያርፍ ጌታዬ አንተን እንጠይቃለሁ። አሁንም እቺን ፕሮግራም ላዘጋጁ አካላት ጨምረ ሰላምና ፍቅር ጉልበት እንድትሆን አንተን እንጠይቃለን። ሰማይና ምድርን የፈጠርክ የናዝሬቱ ኢየሱስ ክርስቶስ ሰማዩን የፈጠርከው ለዚህ አገር ሙሳት ዓለም ቤዛውን ኢየሱስ ክርስቶስ የዓለም ንጉስ ሰላም ያወርድልን። አከለ ትንሽ አትል ባሁን ሳየው ፈጥራ በቀረነው መስቀል ላይ ተሰቀላ በቀረነው መስቀል ላይ ተገርፋ ሰላም እንድታደርግልን አባቴን እንጠይቃለን። እንዳይቸገር እርስ በርሳችን እንድታኩላ እንዳንበላላ ሰላም ለኢትዮጵያ ሰላም። ሁላችን ዛሬ የቀረባችሁት ስትወጡን ሰላም ይጣማችሁ፣ ስትገቡን ሰላም ይጣማችሁ። በመናመልከው በአምላካዎች ስም ሰላም ይውረድልን። የኢትዮጵያን ጋሞን ወክለን፣ ኦሮሞን ወክለን፣ ጎጃምን ወክለን፣ ጎንደርን ወክለን፣ ቤተክርስቲያኑን ወክለን የመጣነው ጦርነት አይደለም። ለአምባሳደሩ ሰላም ዛብል በተረፈ አይለየነው። እንደዚህ ለምለም ሆኑ ያዝ ይችላል ለምለም ሁላችሁ
ሁላችሁ ሁላችሁ ተከተሉኝ ልጆች። 85 ዓመት ሰጥተናል። የሱዳ ሃይሱ ካፍታ ያገኘው ፋም ዲቴሱ ባ ይሸቁን የቀሱ ያስተምድ አንተን የኢትዮጵያ ንዝብ ይወደድኩ ይሄን ሰበሰኩ። አላህ ይታረቀን። አሜን። አላህ ይታረቀን። አሜንችን ሀገር ይታረቀን። አሜንችን ምድር ይታረቀን። አሜን። አራም ድንበራን ይጠብቅልን። አሜን። ይፈራውን የሚወራውን ያረቀልን። አሜን። እግዚአብሔር አምላክ ፍቅር ይስጠን። አሜን። አትንሽ ትልቁን ይጠብቅልን። አሜን። አትንሽ ትልቁን ይጠብቅላችሁ። አሜን። ደጅ ቤታችሁን ይጠብቅላችሁ። አሜን። መንግስቱንም አልጋውንም አላህ ይጠብቅልን። አሜን። ዳሩንም ድንበሩንም አላህ ራሱ ይጠብቅልን። አሜን። አላህ ይጠብቅልን። አሜን። የነቢያቶች ሀገር ናትና አላህ ይጠብቅልን። አሜን። ወጭ ሀገርናትና አላህ ይጠብቅልን። አሜን። የተወለደ ይደግባት። አሜን። የተረገዘ ይወለድባት። አሜን። አይ ሸመገለ ያርጅባት። አሜን። ላኢላሀ ኢላላህ አንተ ታረቀን። አሜን። አንተ ታረቀን። አሜን። እናንተንም አላህ ይታረቃችሁ። አሜን። ትባሉ አላህ ያርግልን። አሜን። እዚህ ሀገር 24 ሰዓት ቆማችሁ ዱዓ የምታደርጉልን አላህ ያርጋችሁ። አሜን። ሁሉ ያበቃን አላህ ለአላህ ሹክር ገባ ገባ ጀባል አላህ ለአብ መስከና ይገባዋል። አሜን። ለወልድ መስከና ይገባዋል። አሜን። ለመንፈስ ቅዱስ መስከና ይገባዋል። አሜን። ለዚች ሰዓት ለዚች ደቂቃ አሰባሰብ ጉባኤያችን ባርከህ ቅድስህ እንድንሰባሰብ ይፈቅድልን አምላክ ለወልድ እግዚአብሔር ክብር መስከና ይገባዋል። አሜን። አሁን እንግዲህ ለሀገራችን ለህዝባችን ለወገናችን ሰላምን አሜን ሰላምን አሜን በረከትን አሜን ረድኤትን አሜን መተማመንን አሜን አንድነትን ላክልን አሜን በቃችሁ በለን አሜን። አምላካችን ኢየሱስ ክርስቶስ በዚህ ጻድቅ ላይ ተገኝተህ ታምርህን የገለጽክ በዚህ በሐዋርያው እስራኤል ላይ ተገልጸህ ከሁሉ ፈተና አጠብቀህ እስካሁን ድረስ አድርሰኸዋል። ለሚመጣው ሁሉ ፈተና ከበጣገብ ሆነህ ይህንን ያዘጋጀውን ጉባኤ እስከፍጻሜ ድረስ እንድትጠብቅልን እንለምናለን። አሜን። መሪያችንም ሰላም አርግልን። አሜን። አስተራቂያችንም ሰላም አርግልን። አሜን። መካሪያችንም ሰላም አርግልን። አሜን። መሪያችንም ሰላም አርግልን። አሜን። ምርጫውም የተሳካ አድርግልን። አሜን። ሰላም ያለው አድርግልን። አሜን። እንቅፋታችን ሁሉ እየጠረክ የሰላሙ ዳኛ የሰላሙ መሪ ነህና መድኃኒዓለም ኢየሱስ ክርስቶስ ለኢትዮጵያ ሰላም አወርድልን። አሜን። እሱ ሰላም ሰላምን ስጠን። አሜን። ሰላምን ስጠን። አንድነታችንን ስጠን። መተማመንን ስጠን። መገዳደልን አረቀልን። ሞትን አረቀልን። ስደትን አረቀልን። በሽታን አረቀልን። ደዌን አረቀልን። መሰደድን አረቀልን። ረሃብን አረቀልን። ሰላምን ስጠን። አሜን። አመሰግናለሁ። እሺ እኔ ብናው ፈጫ እኔ ብናን ወፈልቻ ዋን ነጋን ወጭ ነጋን ሀጉል አሜን። ዋን ነጋን ወጭ ነጋን ሀጉል አሜን። የከኝ ነጋ ሀጉል አሜን። የከኝ ነጋ ሀጉል አሜን። ወዲን ወጭ ነው ሀጉል አሜን። ክኑ ነጋፍ ወልገኝ ነጋፍ ወልት ቀበምነ ቢከኝ ነጋ ታቱ ጀነ ከራቹ ረ ወልት ቀ ወልት ቀበምነ ያ ረቢ ኑ ረገ ያ ረቢ ኑ ረገ ያ ረቢ ኑ ረገ ክኑ ቢየከኝ ረት ረክነ ጅሩካን ገረውን ዳሉት ይጀሉት ወባሱካን ይጃማችን ራቀብ አሜን። ይጃማችን ራቀብ አሜን። ፍለኖ ከረፉን ድራት ድዴም ሙካን አለ ሰባብ ሰብለሚ አንብየ ከኛ ግን ከሰጅሩ ሁንዱማ ፓርቲ ሁንዳ ወሊገልጅ ወሊገልጅ ወቱማ ነጋጎል ወቱማ ነጋጎል አከወል ደገ ፈተረ ያ ረቢ ኑገርጋ አፋወል ኑቤክስ አፋወል ኑቤክስ ሲና ነፋን ጉዳ ሀበብ አሜን። ጉዳን አፋንተና ሀበብ ወሊ ገሌ ሀቡል ወይ ነጋ ሀተው ሁሌክኖ ነገኛም ደምና ወቦሌጅ ከኛ ኢልም ከኛ ኩን አዋሪያ እስራኤል ነጋ አፍክኖ ወልት ሩቀበ ይሰለ ኮንፈረንስ ይትደው ከነለ ዋቀ ከነና ያ ረብ ወጅኒን ታኔ ተቆታኔ ቢየከኛ ዋቀ ከነነ ጀዴ ዋን ነው አረገው ዋን ነው አረገው ወጅኒን ታኔ ዋቀ ከነነ ጀዴ ዋን ነው አረገው ከረቢ ከረቱ ሁንደ ወጅኒን ተኘ ዋቀ ከነና ረቢ ነው አረገው ረቢ ተኮኑ አጎል ረቢ ተኮኑ አጎል ነጋሃኑ አጎል ነጋ በከነ በከነ ገይ እንጅረቱም ቱንጅሩ ያጀረነ ሁንድ ከኛዩ ረቢ ከረቹ ሁንድ ከኛኙ ወለገውን በርባጅሳ ያ ረቢ ወሊኑ ገልጅ ያ ረቢ ወሊኑ ገልጅ ገዳም ቁፋ ገብን ማሽዮ ተለተ
አሜን። ሁሉም በየሃይማኖቱ በየቋንቋው እግዚአብሔርን አመስግኖ ይሄን ፕሮግራም ተከታተልናል። የሚመጣው ፕሮግራም የማንም አይደለም። ፕሮቴስታንት ስለሆነ ብቻ ወይ ኦርቶዶክስ ስለሆነ ብቻ ተገኝቶ መጸለይ የለበትም። ሁሉም ሰው ስለ ኢትዮጵያ ግድ የሚለው ሁሉም ተገኝቶ በዚህ ፕሮግራም ላይ እንዲገኝ ዋናው ፕሮግራም የሚያመለክት ነው ይሄ ሁኔታና ሁላችሁም እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ጋብዛለሁ። ወደ ሐዋርያ እስራኤል ዳንሳ መሰላችሁ። ጌታ መልካም ነው። ያ ሁላችሁ እንደምታቁኝ ሐዋርያ እስራኤል ዳንሳ ነኝ። የኢየሱስ ድንቅ ሥራ ለማቀበተ ክርስቲያን አገልጋይ ነኝ። እንግዲህ ከምንም በላይ በርግጣው ከፊታችን ባለው በመጋቢት 12 እና መጋቢት 13 እስከዛሬ ድረስ ኢትዮጵያ ያለችበት ጉዳይ ጥሩ ቢሆንም ማለት ነው የባሰ እንግዲህ ፍሪያማ እንድትሆን ማለት ነው። ትናንትና ሁላችን የነበርንበት ይወታልና አሁን ደግሞ ያንን ጉዳይ ሁሉ ወደ ላይ አስቀምጠን አንድ ሆነን ማለት ነው ሁሉ ሰው ማለት ነው ለአንድነት ለፍቅር ለፖለቲካ ለኢኮኖሚ አንድ ላይ ሆነን ኢትዮጵያ የምትባለው ሀገር ወደ እግዚአብሔር ይዘን ቀርባለን። ከዚህ ጋር በተያያዘ ማለት ነው ትልቁ የኔ ዓላማ ምንድነው? በሃይማኖትም አይደለም በጎሳም አይደለም በብሔርም አይደለም እንደ ሀገር ማለት ነው አንድ ላይ ሆነን ማለት ነው እዚህ ቦታ ላይ ከኔ ጋር ያሉ እጅግ በጣም ከኔ ትልቅ የሆኑ አባቶች ናቸውና በአክብሮት ዛሬ እዚህ ቦታ መጥተዋልና አንድ ላይ ሆነን ማለት ነው ከፊታችን ያለው መጋቢት ላይ ያለው ለዚህ ኮንፈረንስ ሁላችሁ እንድትገኙ ጥሪ ያደረኩ ማለት ነው። ይሄ ጥሪ ማለት ነው የተኛው ኢትዮጵያዊ የሆናችሁ ሰዎችና የኤርትራ ሰዎች ጭምር ማለት ነው ይመለከታል። እዛ ቦታ ላይ አንድ ላይ በመሆን ማለት ነው ለሀገር እንጸልያለን። ከፊታችን የመጣ ያለው መልካም ጉዳዮች አሉና ሁሉ ያማረ እንዲሆን እንደ ሀገር እንግዲህ አንድ ላይ በመሆን ማለት ነው እንጸልያለን። በዚህ ቦታ ያሉ አባቶች ሁሉ ማለት ነው አላማው ይሄ ነውና ይሄ ነው እንግዲህ ከምንም በላይ በጣም ደስ ይላል። እኔም ከዚህ በኋላ ሩቲን ትውልዶችን ተክቼ እንደዚህ አይነት ፕሮግራም እንድታዘጋጅ ፈቃደኛ ሆነ በቀና ልብ ለዚህ ድል ስለሰጣን እነሱን ተክቼ ላመሰግን ወዳለሁ። እስቲ ነው ጠይቅ ስለ ሰላም ስታስብ ማለት ፈልጋለ ሰላም እንድነው አንተ? በርግጥ ለኔ ሰላም ማለት ሰላም የሚባለው ማለት ነው በርግጥ አንድነትን ፍቅር ሲኖር ነው። ከምንም በላይ አን ባለው ግዜ ሁኔታ ሁላችን እንደምንነቀው ማለት ነው ሰሜን ደቡብ ምስራቅ ምዕራብ እያንዳንዱ ባለ ቦታ ላይ ማለት ነው የውጭ ጦር አይደለም እኛው የጎዳ ያለው ማለት ነው የርስ በርስ ነው አናቅም እንጂ ማለት ነው አሁን ወንድሙ የጠፋ ያለው ወንድም ይሄ አባት እንደዚህ ነው ያለው ጉዳይ ሁሉ ማለት ነው ይሄ ጉዳይ ማለት ነው ሌላ አስተራቂ ሰው መጥቶ አይደለም ሌላ መንግስት መጥቶ አይደለም እኛ ህዝብ አንድ ከሆነ ማለት ነው ያው እንደኔ ማለት ነው ሰላም ይባለው አንድነት ፍቅር የይቅርታ ልብ መኖር ነው። የኔ ሰላም ከሆነ ያንቺ ሰላም ነው ያባታችን የወንድም በቃ ያገር ነው የሚሆነው ማለት ነው። ሰላም ይባለው ከቤት ነው የሚጀምረው ከቤት ጀምሮ ማለት ነው ሁላችን ወንድማይስ በትስ ከገባ ማለት ነው
እንትናን ባዳ ተብሎ ካልተነሳ በስተቀር ማለት ነው ሰላም ነው የሚሆነው። ግን እርግጠኛው እየነገረው ከዚህ በኋላ ማለት ነው በኢትዮጵያ ምድር መካፍር ይቀራል፣ አንድነት ይሆናል፣ እንዲህ ሀገር ነው የሚሆነው ማለት ነው። በእርግጥ ከዚህ ኮንፈረንስ በኋላ ማለት ነው በሌቱም ማለት ነው እንግዲህ እኛ ሁላችን አለን። ከኛ ነው ብዙ ሰው እዛ ቦታ ይገኛሉ። ኦልሞስ በቲንሹ ማለት ነው ወደ 40 50 ሺህ ይገኛል ብዬ አስባለሁ። እና በዛ ቦታ ላይ ማለት ነው ሁላችን ማለት ነው ትላንትና የነበረው አሮጌ አስተሳሰብ ትተን ወደ አዲስ ሀሳብ ውስጥ ነው የምንገባው ማለት ነው። ለካ እንድም አለ ወይ እስከሚባል ድረስ እንደዚህ ተያይዘን አንድ ላይ እንጸልያለን፣ ሀገር ይፈወሳል። ወደ ሀጅ ኢብራሂም ልውጣ። ከእስልምና ተከታይ ከሆኑት እነሱ ወክለው ነው የመጡት እና ሀጅ ኢብራሂም በመጋቢት ወር 12 እና 13 የሰላም የአንድነት የፍቅር ጊዜ አለን እና ለመጸለይ በጋራ ለመሆን ኢትዮጵያ ነው እግዚአብሔር ይዘን ለመቅረት ተዘጋጅተናል እና እንደዚህ አይነት ፕሮግራም አለ ተብሎ ሲጋበዙ ምን ተሰማ ውስጥ ንገሩ። እኔ በመጀመሪያ ደረጃ ሰላም ለእኔ ቁርሴ ነው፣ ምሳሌ ነው፣ ልብሴ ነው። ወልጃ ሳድጋለሁ፣ አስተምሮ ላወቅ ለማረጋገጣለሁ። ሁሉም ማለት ነው ሰላም ሲባል ሁለት ፊደል ናትና እንደ ቀላል ይታያል። ሰላም እንደ ቀላል ስለምናየውም እርስ በራስ የሚተላለቅ ሰላም ትርጉም ብዙ ነው። አላሁ ስብሃነ ወተዓላ ውስጣችሁ ሰላም ይሁን ብሏል። ውጫችሁ እኔ ሰላም ነው፣ ውስጣችሁ ሰላም ነው፣ ተዋደዱ፣ ተፋቀሩ። እኔ ከአሁን በፊትም ያየሁትን አይቼ በሌሊት በቀን ካለሁበት ቦታ የሚጓዘው ስራው ደስ ስላለ፣ ወደፊት የሚመጣው ስራ ደስ ስላለ፣ ትውልድ እያጣች ነው ይቻለ፣ ሰላም እያጣች ነው ይቻለ። እኔ እስልምና ይልሽ ለመቆየት ሰላም ሲኖር ነው። ሰላም ከሌለ መስጊድ መርገም፣ ጸሎት ቦታ መሄድ፣ ተኝቼ ማይነጋል። ስለዚህ ሰላም አይደለም ለሰው ልጅ ለአዋፋትም ሰላም አስፈላጊ፣ ለአራዊትም ሰላም አስፈላጊ። እንዳልኩት ፊደሏ ሁለት ስለሆነች እንደቀላል እናያለን። እሷን በማጣታችን ለስንት ዓመት እንደተረበሽን እናውቃለን። እስከ መቼ ይቀጥላል በሚለው ነው ሁላችንም ከያለንበት አላህ ሀያቱን ያቆየውና በአምባሳደር እንትን ተደራጅተን ይመጣል። ስለዚህ ሰላም ለኔ ልብሴ ነው፣ ቁርሴ ነው፣ ቁርሴ ነው። ሰላም ከሌለው ሰው ሞቱ በሰላም አይቀበልም፣ ታሞም በሰላም አይተኛም፣ ሚሞትም ጎትተው ወጥቶ ነው ይመጣል። ስለዚህ ሰላም ለሰው ልጅ አይደለም ለአራዊት አስፈላጊ በመሆኑ ይሄ ደግሞ በቀጣይ በዚህ ወር ያዘጋጃችሁት ኮንፈረንስ ያዘጋጃችሁት የሰላም ጥሪ እንዲሳካ የበኩሌን ድርሻ ይወጣል። ቀንና ለሊት ተጉዤ እዚች ቦታ የማላውቀው ቦታ የደረስኩት። ስለዚህ ከዛም በኋላ እኔ በእስልምና ዙሪያ ያለው ሁኔታ ሁሉ ሀሳቡን ጸሎቱን በሙሉ ወደ ኮንፈረንሳችሁ ወደ ሰላም ጥሪ እንዲያደርግና ኢትዮጵያን ወደ አላህ ይዘን እንድናለቅስ ለሰላም እንድናለቅስ ስለሚፈልግ ነው። እና ይህን ያህል ካልኩ በኋላ ለሰላም ዋጋ የሚስጥ ለሰላም ትንሽ ቢቻል ቢቻል በየትምህርት ቤቱ የምናስተምራቸው ሰላም ልናስተምራቸው የተወሰነ ጊዜ በእያንዳንዱ ሳብጀክት የሰላም ርጭት ሊረጭ ይሻላል። ስለዚህ ሁላችንም ተባብረን በየቋንቋችን በየእምነታችን ከለመንን ምድሯን ያለ ካስማ ያዘረጋ ጌታ፣ ሰማዩን ያለ ባንዳ ያቆመ ጌታ፣ እኛን ፈጥሮ እዚች ምድር ላይ ያስቀመጠን አላህ ይሰማናል ብዬ ስለማምኑ በዚህ ጉዳይ ላይ ደስ ብሎ የመጣው እና የተካፈልኩ በጣም ደስ ይላል። እስቲ እንደው ሀጅ ልጠይቅ፣ ሁሉም ሰው በየሃይማኖቱ እንደሚታወቀው ለኢትዮጵያ ሰላም አንድነት ይጸልያል በያለበት በመስጊዱን በቸርች ሆኖ ማለት ነው። ግን እንደዚህ አይነት ኮንፈረንስ ሲካሄድ በኢትዮጵያ እኔ እስካየሁት በእድሜ ድረስ ለመጀመሪያ ጊዜ ነው እና እንደዚህ መደረጉ ምን አይነት አስተዋጽኦን ያበረክታል ብሎ ያምናሉ? ዘር፣ ጎሳ፣ ቀለምን ሳይለይ ሃይማኖትን ሳይለይ በጋራ አባቶች እናቶች ሆነው አንድ ላይ መጸለያቸው ምን አይነት አስተዋጽኦን ያበረክታል ብሎ ያምናሉ? ይህ ሰላም ጥሪ ወይም ደግሞ የሰላም ኮንፈረንስ በሁሉም ውስጥ አበባ ሆኖ ይታያል፣ በሁሉም ልብ ውስጥ ይቀመጣል። በእኔም እድሜ አላየሁም፣ በእኔም እድሜ አላየሁም። መስጊድ እንሄዳለን፣
እንሰግዳለን አላህን እንለምናለን አምባቀን መስጊዜ ይሄ ሁላችን የሰላም ጥማት እንዳለብን የሚያሳይ ስለሆነ ከዛም በኋላ ባለው ሁኔታ እስከመጨረሻው ለሰላም እንጓዛለን የሚል ውጤትም እናገኛለን አላህ ሱብሃነሁ ወተዓላ ይቅር ባይ ነው ይቅርነና ይመረን ስለዚህ በዚህ ደረጃ ነው ለሰላም እንትናችን ማምነት እሺ የመጨረሻ ጥያቄ ልጠይቆት በዚህ ሰዓት ብዙ እንደሚታወቀው የሚያኖሩ የተለያዩ ነገሮችም ሰዎች በሚያስጨንቅ ሰዓት ሐዋርያው እስራኤል ዳንሳ ለመድራችን ተጠንቁ ከእግዚአብሔር ዘንድ ወደ እግዚአብሔር ዘንድ ማንዶ እግዚአብሔር ደግሞ አድርግ ያለው ነገር ለማድረግ ዝግጅት ላይ ያለው ለመጸለይና እንደዚህ አይነት ነገር ማድረጉ በዚህ ወጣትነት ይሄን ነገር ማሰቡ እርሱ ይሄንን ሲሰሙ ሲያዩት ምን ተሰሙት ለሱስ ምን ማለት ይፈልጋል እኔ አላህ ሱብሃነሁ ወተዓላ በሰዎች ላይ ይናገራል በልባችን ውስጥ ይናገራል ጨርሶ አያጠፋም ሰዎችን ያስቀምጥልናል ስለዚህ አሁንም ይጨምርለት እኛ ባመጣነው እኛ ባደረግነው ልዩነት እኛ ባመጣነው ሰዓት ነው ራቡ በረሃው ነው ሀገራችን በረሃው ነው በዚህ እድሜ ለዚህ ጉዳይ መነሳታችሁ ወይ መነሳቱ አላህ ይጨምርለት አላህ ይከተለው ሁላችንም ከሱ ጋር ለሰላም ወደ አላህ ጸላም ጸዋለን ኢትዮጵያ በርሶ ዘንድ የምትገለጻለች ኢትዮጵያ በኔ ዘንድ አገሬ ናት ኢትዮጵያ በኔ ዘንድ አገር ከሌለ ማንም አገሬ የሌለው ሰው አሁን ሱሪያዎችን በአገራችን ውስጥ ወረቀት ይዘው የመስጊድ መስገጃ ከተባለ አገራችን ያ በላ እንዳይመጣባት አገራቸው ስለፈረሰ እዚህ መጥተው እኛ ጋር አገራቸው አገራቸው እዚህ በእኛ ስር ሆነው ይለምናል እኔ አገሬ ልብሴ ናት ቁርስ ጉርሴ ናት አገር ባይኖረኝማ መውጣት መግባት የለኝም ከስደት አላህ ይጠብቀን ለኔ ኢትዮጵያ ለኔ ልብሴ ናት ዘር ወገኔ ናት አገሬ ናት ሊገልጻት በዚህ መጋቢት ወር ላይ በሚደረገው የጸሎት ስነ ስርዓት እችን አገር ይወድ ሁሉ አላህ ያምን በሙሉ እኔ ሙስሊም ነኝ ሙስሊም ወክዬ ነው የምታዩት ሙስሊም የሆነ ሁሉ ወሌላም የሆነ በእግዚአብሔር አምላክ የሚያምን በአላህ ሱብሃነሁ ወተዓላ የሚያምን በዚች ምድር ላይ አላህን በዘረጋት የሚያምን ሁሉ እቺ ምድር እንዳትነድ እቺ ምድር ትውልድ እንዳታጣ ጆሮ ጋና የሚሰማ የሚፈልግ ፍጥረት በመሆኑ በዚህ ጉዳይ ላይ እንዲሳተፍና የዘላለም የሰላም ጨዋታችን እግዚአብሔር አምላክ እንዲቀበለን አላህንም እንደምናለው አላህን ሁላችንም ሙስሊም ሆናችሁ በሙሉ ሙስሊም ሆናችሁ በሙሉ ትልቅ ትንሽ አንልም ሴት ወንድ አንልም አላህን ለመለመን ምንንም አዳራሽ ላይ በሚደረገው የሰላም ጥሪ ሁላችንም ተሸክመን ደርሰን ልጅሽን አዝለሽ ሽማግሌ ሙርኩዝን ይዘህ ዓሊም ተዓልም ቁርአንን ይዘህ አላህን ለመለመን እዛ ቦታ እንድትገኙልን ጥሬን አስተላልፋለሁ። ስሙትን ያስቆቁልኝና ተወደደበት እንደዚህ አስፈራሩ ነው። እስቲ ይሄ ጥሪ ሲደረግላችሁ ምን ተሰማችሁ? እንደው ዘውን ስለኒ ትልቅ ትልቅ ህልም እንዲራን መሰለኝ። በዓለም ላይ ክርስቶስ ምርት ያስቀመጠችው ሰላምን የሚፈልግ እሱ ሰላማ እያለ መጽሐፍ ቅዱስ ሲሰብክ ሰላምን ፈልጓት እያለ ሲሰብክ መጽሐፍ ቅዱስ ሲያስተምር እውነተኛ ለዚህ ቃል ተገዥ የሆነ ሰው አለው የሚለው በትልቁ የወሰድኩት እውነት ዓለምን ላድናት የሚፈልግ ሰው ዓለም ካዘቅት ከረግር ውስጥ ነው ያለችው እና እስቲ ህዝቤን ላማክር እስቲ ህዝቤን ጠርቼ ሰላምን እንለምን እስቲ እንጸልይ የሚል ደጋጋ አባቶች አስተራቂ አባቶች አተሉ። ነገስታቶች ደግሞ በነገረ ምሳሌ ምን ይላሉ? አገር ምን አለ አጉረመረመ ተበሳጨ። አይ ግብር ጨምርበት ምን ማያመጣ። አገር ምን አለ ዝም አለ። ረረረ የጥሩ አይደለም ግብርን ቀንሱ። ህዝብ መከፋት የለበትም ህዝብ ማልቀስ የለበትም ዝም ካለ መመሪ ረባ ያለባል ውስጡ ቆስሏል ማለት ነው።
ቶሎ በሩና ግብር ቀንሱ ይያሉ አማካሪዎች ይሉ ባባቶቻችን በነገር መስአል የተቀመጠ ነገር አለና አይሁን ድማችን አሁን ይሄን ጥሪ ሲያስብ እንዴ በነነው የዘመን ያንጉሱ ይያሱ እሳት ተጠቅሎ ከሰማይ ሲወርድ ንጉሱ ተራና ልክ እንደዚህ እንደወንድም እንደሐራያው በባካቹ እሳት ተጠቅሎ ከሰማይ ሊወርድ ሊያቃጥለነውና ልጆች ህፃናቶች ሳይጠቡ ጥጃዎች ከናታቸው ጋር ሳይገናኙ አባዋራ ካልጋው ላይ ወዱ አምነሱ ማቃንት ይጸልይ ብሎ ያ ንጉስ አንድ ንጉስ ያውጭ ያ የተጠቀደደ እሳት እንደተመለሰ ታሪካችን ይናገራል። ከዛ ግብትም አይደል ታሪካችን ይናገራል። ይሄ እንግዲህ ተልኮ አንድ እንደይ ማግነን ሳይሆን ወይም ውዳሴ ከንቱ ልሸደመው ሳይሆን ይሄንን ሐዋርያነት ትክክለኛ ሐዋርያነት ይገልጣ በመሆኑት ትልቅ ለኔ ስሜት የትል በጣም ዳረንቀውም ይገባል አለው። በዚህ ዘመን ሁሉ በካደበት ሁሉ ገንዘብ ይያለ በሚልበት ሰዓት ላይ እንደው ህይወቴንም አካሌንም ሰውጭ ለሀገሬ እኔ ህፃንም ቢሆን የተሰደደ በመንፈቅ አመት እንዳል በኩሌታ እድሜ እንዳትወስደኝ ብሎ ዳዊት እንደጸለየ እሱም በኩሌታ እድሜ ለሀገሬ ሰላምን ልፈልጋት ነው የሚል ሐዋርያ በመጽሐፉ እግዚአብሔርን ለማመስገን ነው እሱም ማለት ወንድሜን አሁን ቢሆን ተልኮህን እንቅፋት አለ ክርስቶስን ነው እንቅፋት አለ ሲያስተምር ብዙ እንቅፋት አለ። አንተ እስቲ ሰንበትን ትሽራለህ እስቲ ይሄንን ድንጋይ ወደ አንጀራ ለውጣው የተለያየ ነገር ፈተና ለአንተ አላስተምርህም በመጽሐፍ ቅዱስ ባህር ስለሆነ አሁን ሊተከታ ይችላል ያን ሁሉ መከራ ሲያደርሱበት እውነት እላቸዋለሁ እግዚአብሔር ካልተጨመረበት ሰው በህል ብቻ አይኖርም እያለ ያዝናናቸው እንደነበረ ዛሬ ሰው ካልጸለየ ካላመነ እሱ ሰላምን ካልፈለገ ሰላም ከሌለ እንጀራ ነው እንግዲህ እንጀራ ነው። ሰላም ከሌለ የሰላም ገበያ የሰላም መሪ ከሌለ እንጀራ ነው እንጀራ ለመብላት ደግሞ ከሹመት ላይ ለመኖር አሁን ነው ታላቁ መሪያችን ዘይር ይሁን ያስለዝም ምን ይላል ሁሉ ግዴ ከተፈመ ጀምሮ ሰውን መግደል አይወድ እውነቴን ነው ማለት ሰውን መግደል አይወድ ሁሉ ግዴ ስለሰላም ሁሉ ግዴ ስለሰላም መረጋጋት ነው እሩ አንድ ንጉስ መሪ ማለት የእግዚአብሔርን ጻብ የተመደስ አላፈርስም እናንተ ባካችሁ ሰላም መግደል ጽርቅ አይደለም መሸነፍም ደግሞ ጉብዝና አይደለም እንዴ ይላል ንጉስ የነም ይሰብክ እንግዲህ አንድ ንጉስ ታላ ንጉስ ይሄን ሰላማችሁ ፈልጉ ታረቁ ሰላምን ጸጥታን እናገኝ እንታረቅ አንድ ነው በቃ ይሄ ሐዋርያ ንጉስ ማለት ነው እንነጣጣል አይደለም አሁን እንግዲህ ምን እናያስፈልጋል ምን ሰው የሚገድል ቤተክርስቲያን የሚያቃጥል አገር የሚዘርፍ የሴዚያ ህንጻ እያፈረሰ የሚያቃጥል የሚዘርፍ ይሄን ነው ያስጠላል። ይሄንን የሚያስተምር ሐዋርያ ካገኘን እድሜውን እንደ ማቱ ሰላማ አረጅም አድርጎ ሰጥቶት ከዚህ ዘመን አልፎ ሌላ ትውልድ እንዲተካ ከመጸለይ በስተቀር ሌላ ምንም ነገር ለሱ ለየት ያለ ክብር ነው በጣም እኔ ለራሴ ደንቆኝ ስለ ሃይማኖት አይደለም የመጣሁት ስለ ሰላም ብቻ ነው። ሀገር ሰላም ካልሆነኝ መቀደስ ማችን ማስቀደስ ማችን እጣለም ጸሎትን ቤተክርስቲያን ማይከፈት ይዘጋል። ሰላም ካለ ምን ይደረጋል? ሰላም ካለ ቤተክርስቲያን ሰው ማይመጣ አይዘከርም አይቀደስም አይጸልይ። ሰላም ካለ ግን ቤተክርስቲያን ይቀደሳል ይሳለማል ይቆርባል ያቆርባል ይሞታል ይቀበራል ቤተክርስቲያን ክፍት ነው። ሰላም ካለ መንገዱም ክፍት ነው ገበያውም ክፍት ነው። ሰላም ካለ ገበያ ይዘጋል ትምህርት ቤት ይዘጋል ዳቦ ይጠፋል ነጋዴ ወረቡን ይዘጋና የሚበላ ይጠፋል ተማን ላይ ተፈም ምንም አይገኝ። ሰላም ከለደን እንግዲህ ቅንጣት አንዲት ጭንታ አፈር ልጋጥቲ ማለት ነው። ሰላም ካለ ግን መንገዱ ወረው ይጠቃ ይመጣል ከሩቅ ያለው ገበያ ከተከፈተ ምንም ሰላም ሆኖ ይመጣል። እንኳን አይደለም አላግሪች አራቱን አይዘን የሚመጣባት እንደሚዘንባት አገቀሱ ማንንም ቦታ ላይ አይረብም። እግዚአብሔር ጸጋ ደግሞ የሚዘንባል ሁሉ ይጸለይባታል። እቺ ሀገር የጸሎትና በማንኛውም ሃይማኖት ላይ ሳይጸለይባት አይውልም። ግን ጸሎቱ ግን ለመስተቀይ ሆነና ቂም ይዞ ጸሎት ሳድ ይዞ ስቆት እንደሚሉ አባቶቻችን በዚህ ጸልያል በዚህ ቂም ይዘን በዚህ ፖለቲካ ያወራል በዚህ መጻፍ ይሰበራል። ስለዚህ ይህ ሰይፍ ዘከሪያ ሁለት ጣፍ አይደለም ማለት ያለው አንድ አፍ ነው ይችላል ምን ዋቀሳለሽ ክርስቶስ ይችላል ምን ዋቀስ ይህና ከበደሉ ለምዋቀስ እኮ ስንጠራራ ልብሽ ልበለጹ አፈጥልይ እንዳሉ ደግ ልብሽ ልጣርሽ ኮላሽን ከፍተሽ ክርስቶስ ልብሽ ስለገራ አዛኔ ዚያደራሽ ላይ ስላለ ምንም ማጣበኝ ይሄ ነው ማለት ምን ወቀሳለ ነው ወቀሳ በድለሽ ነው ይላል ይቀርበልኝ ይቀርበልኝ ትቻለሁ አገሬን ተብቃለሁ
ሰው የትም ሀገር ሄዶ አረብ ሀገር ሄዶ ነጭ ሀገር ሄዶ ተጠሉ ይለኝ ሰው እርስ በራሳችን እንደምንድን ነው? እኔ አንቺን ማግባት፣ እኔ አንቺን መውለድ፣ እኔ አንቺን ማክበር፣ አንቺ ለእኔ ብራ ማልበስ መጠማት ብራቆት ማልበስ ነው ያለብኝ። እኔ መግደል አለብሽ ወገድ ስጋሽን እኔ ትግል ሰው ልጁን ይገላል፣ ሚስቱን ይገላል፣ ወንድሙን ይገላል። አንድ ውሃ የእግዚአብሔር ባህር ምን ተጣሰው? አንድ ሀገር የምኖር አንድ ሳር ያበቀላት መሬት እቺ ልኮል ይባላል። እቺ ሀገር እኮ ሳር ለሁላችን ይታይ። እቺ ሳሯ እኮ በዚህ በምስራቅ በምዕራብ አላለ። እቺ ሳሯ ሲያቆል ለሁላችን ወመኗ እህሏ ሁሉ አዝመራዋ ብላ አንድ ነው ትበሉ። ስለዚህ ይህንን የምንመገብ ሰዎች፣ አንድ ምንጭ የምንጠጣዋ ሰዎች እርስ በራሳችን መገዳደላችን አላዋቂነታችን ስለሆነ አሁንም ቢሆን የጠፋውን ይፈልጋል። አዳምን እንደፈለገው ጠፍተናል። እንመለስ። የኢትዮጵያ ሕዝብ በሙሉ ይመለስና እጁን ለምጽዋት አሁን ለጸሎት ግንባር ውስጥ ገዛሉ ተመልሶ እየጸለየ ይቅር በለን የሰላሙ መሪ ይቅር በለን እባክህ ይቅር ብሎ እጁን ዘርግቶ እንዲመለስ ጥሪ አደረገ። ይህን በማሰብ ሴቱም ወንዱም አሮጊቱም ህፃናቱም ሁሉም መስረቁን መዝረፉን መቀማቱን ትቶ ማረን ይበልና ስራ የሌለው ስራ እንዲያገኝ፣ ስራ የሌለው ስራ እንዲያገኝ፣ ሰላም የሌለው ሰላም እንዲያገኝ። ሰላም ከሌለ እኮ ያው ዞሮ ዞሮ ሰላሙን ከቤቱ እንደተኛ እኮ ተጎቱ እንደ ጅም እኮ እየወጣ ይሄዳል። ማንም እኮ ሰላም ከሌለው መኖር አይችልም። ስለዚህ ይህንን ሰላም ለሁሉ ጥሪ እናቀርባለን። ለሁሉ እንጸልያለን። ሁሉም እጁን ዘርግቶ ኢትዮጵያ ታዘዘ ያለው እጁን ዘርግቶ ለእግዚአብሔር ይጸልይ፣ ያመልክት፣ ይበል፣ ሰላሙ ይምጣ። አሁንም ሰላሙ ይዘዝ። አባገዳ እስቲ ስሞትን ያስተዋውቅኝና ጀምሮ መቱ ደርሶ ይባላል። በእውነቱ ስለ ሰላም መጠራት በራሱ ሰላም የሚፈልግ ሰው የሰላም ስም ተጠርቶ ስለ ሰላም መጠራት ምን ያህል ሊያስደስት እንደሚችል ሁላችንም እናውቀዋለን። ሰላም ማለት እስትንፋስ ማለት ነው። እስትንፋስ ማለት የሆነ አየር በሰው እጅ ቢሆንና ቢታመቅ ሁለት ደቂቃ ሶስት ደቂቃ እንደዚህ ብንታፈን መተፈን ሲያቀተን እንደምንፈራፈረው ሁሉ ሰላም ስናጣ የዛን ያህል ነው። ሰላም መጥፋት ማለት አየር መጥፋት ማለት ነው። ምን ተነፍሰው አየር ማጣት ማለት ነው። ያንን ስለዛ እንነጋገር እንዋ እንጸልይ ተብሎ ሲባል ደግሞ ምን ያህል ደስ እንደሚል በውስጤ ያለውን አውጥቼ ለመናገር ይከብደኛል። ስለ ሰላም ብዙ ማለት ይቻላል። ሰላምን ለማጥፋት ሰላም የማይፈልጉ ሰዎች እንደሚዋጉ ሁሉ እኛ ደግሞ ስለ ሰላም ጦርነት ያስፈልጋል። ስለ ሰላም ውጊያ ያስፈልጋል። የምንዋጋው ግን በፍቅር በመተቃቀፍ በመዋደድ ነው። ስለ ሰላም የምንዋጋው መሳሪያ ይዘናል ነው። ስለ ሰላም ውጊያ ትግል ያስፈልጋል። ያንን ሰላም ወዳድ የሆነ ሁሉ ስለ ሰላም ጦርነት መሰለፍ አለበት። ሰላም ጦርነት መሰለፍ ማለት እንደዚህ በጸሎት በፍቅር በመዋደድ በመተቃቀፍ ነውና ለዛ ጉዳይ ሲባል ደስተኛ ሆኜ ነው ወደዚህ የመጣሁት። ወንድም ቴሰኑ ነሞኒ አማ ሚዲያ ከና የላላ ዘርተን በካ ቴሰኑ ዱት ቴሰኑ ጋፋ ወቀበጂ ኩረለማ ኩረሰዲት ዋሚቻ ከዳ ነገኛ ብየ ኬኛቲፍ ነገኛ ኡመተ ኬኛቲፍ ከዳተሙ ከረረት ቱንድ ኬሰኑ ህልማተኒ ወሊን ከረኔ አከ ብየ ኬኛ ነጋን አከ ብኡፍ ተስገቢን አከ ብኡፍ ወሊን ሀጋር ሚራ ቱንድ ኬሰኑ ነፊና ኮታ የቻለ ስሜ ደረጀ በሻል ባላለሁ። ኢትዮጵያን ሁኔም ገልጽባት ኢትዮጵያ ማለት ምድሯ ውስጥ ያሉ ሰዎችና በሙሉ ትንሽ ትልቅ ጥቁር ቀይ ጠይም ሳይባል በሙሉ ሰውም ጭምር ነው ኢትዮጵያ የሚባለው። ኢትዮጵያን እንወዳለን ሲባል ደግሞ በዚህ ውስጥ ያሉ ሰዎችን በሙሉ መውደዳችንን ማረጋገጥ መቻል አለብን። ኢትዮጵያ ሀገር እወድሻለሁ ስንል በመጀመሪያ ደረጃ ነፍስ ያለውን ሰው የሚንቀሳቀሰውን ሰው በፈለገው አይነት በምንም ይመን በምንም አይነት ቋንቋ ይናገር ያ ሁሉ ሰው እወድሃለሁ ማለት ነው። ለኔ ኢትዮጵያ
መሬቷን ብቻ አይደለም። ስለዚህ ኢትዮጵያን እንገልጻት ነው። ኢትዮጵያ ከነያዘቹ ባየርን በውስጥም ሰዎቿም ድንበሯን በሙሉ ኢትዮጵያ ብዬ ነው እንገልጻት። ኢትዮጵያን ምረዳት እንደዚህ በጣም ደስ ይላል። የሰላም ጸሎት ጠቢ ከኛ ዘንድ ወደናተ ሲመጣ ምን ተሰማችሁ? የሰላም ጥሪ በነገራችን ላይ ከሰላም በፊት ከሰላም የሚቀድም ምንም ነገር የለም። ሰላም ከሌለ አርሶ መብላት፣ ሰላም ከሌለ ማምለክ፣ ሰላም ከሌለ ነግዶ ማትረፍ፣ ሰላም ከሌለ በጠፈርን የሚያመጡ ሰዎች፣ ኢንጂነሮች፣ ሳይንቲስቶች፣ ዶክተሮች ሁሉ በዚህ ምድር ያለው በሙሉ የለም። ሳይንቲስትም ተረጋግቶ ካልሆነ ዶክተርም ተረጋግቶ ካልሆነ ሰው መፈወስ አይችልም፣ ሰው ማከም አይችልም። የሃይማኖት አባቶችም ቢሆኑ ካልተረጋጉ፣ ሰላም ከሌለ በአይምሯቸው ካልሆኑ ጸሎት አድርጎ ወደ እግዚአብሔር አማልዱ ማማለድ አይችሉም። ሰላም ከሌለ ሀገር ሰላም ካልሆነ ምንም ነገር የለም ማለት ነው። ስለዚህ ሰላም ከሁሉም በላይ ነው። ስለዚህ ሰላም ጥሪ ደርሶኝ ኑ አብረን እግዚአብሔርን ለምን አብረን በዚህ ፕሮግራም እንገኝ ተብዬ ስጠራ እኔ መመረጥ ነው ያልኩት። መመረጥ ሲባል ለሰላም ኑ ወደ ሰላም ሜዳ እንጓዝ፣ ኑ ወደ ሰላም ያለበት ቦታ እንድረስ፣ በጋራ ሰላምን እንለምን ሲባል እግዚአብሔር አምላክ የጋራ ጸሎትን የአዋቂውን ያለአዋቂውን የሁሉንም በጋራ ያንን ጸሎት እግዚአብሔር ስለሚወድ በዚህ ስጠራ ማንም ይጥራል፣ ሕፃንም ይጥራል፣ የየትኛውም ሃይማኖት ተከታይ ይጥራ። ሰላም የማንም የግል አይደለችም፣ የሁሉም ስለሆነች እኔ ካሁን በኋላም ቢሆን ማንም ጥሪ ቢያቀርብልኝ ስለ ሰላም የትም ቢሆን በጫማ ሳይሆን ተንበርክኬ በጉልበቴ በእጄም በዳዴ በተጠራሁበት ሁሉ መድረስ ስለምፈልግ ጥሪ ስታደርጉልኝ ስሰማ ከአቅም በላይ ነው የተደሰትኩት። ደስ ብሎኝ ነው የመጣሁት ስለ ሰላም። በጣም ደስ ይላል። ኤርጋ የውቀባተን ኤርጋ ኬሳኒስ አፌራ ኬሳኒስ አፌሩ ደንዲሰል ሆ ይፋል ያቸው ቶል ነገኝ አማ ድመ ነገኛ ከና ኑስ ዋመምኔ ያስት ወልት ቀበምኔ ሐዋርያ እስራኤልን የኙሱ የኙ ዩሃተው አመንቲ ከሙ ያወርደፉ ኮታ ነጋ ከደነነም ድደ ሁንደቱ በከ ሁንደቱ አርጋሙ ኑራ ድርቀም ኑርባች የኙለ ኮታ ወጂኒን ዋቀ ከደና ኮታ ወጂኒን ነጋ ነገኝ በርባና ኮታ ወጂኒን ነጋ ቡነ በከ ጀደ ሁንደ አርጋሙ ኑራ ድርቀም ባንተ ሁንድ ከሰኑ ወርን በከሰኑ ሁንድ ትከሰኑ ኮታ ወጂኒን ዋቀ ከደና ኮታ ወጂኒን ነጋኑ ቡዚ አረቢያ ቦታ ከኝ ጀነ ካናፉ አኩማ አመንቲ ከኛት ዋቃ ቀረቹን አካ አመንቲ ሳት ቱንዱም ቱዋንተው ወሊንታኔ ቢይኩን ቶክቲ ዋንታት ቢዮ ቶክቲ ካረረት ሞ ቶኮታሌ ዋቃ ቀረቹ ደ ዋልስ ሁንደ ከኛዩ ዋን ሁም ኮተቶ ወጅኒ ጋብ ጉያ ቁዳለማ ጉያ ቁዳሰዲ ዋቃ ከዳና ነጋኑ ቡዚ ጀና ጀልከብ ለጴ ከኛ ከሳ ሁንዱምቱ ነጋ ታኔ ገረ ነጋሪ ታቡባኑ ኮታዳ ወጂኒ ዋጋ ከደን ጀቹን በርባዳ ገለቶማ ባይ እንደክሳ ከባበሉ ታውስ ኮሮና ነራ ወኛ ነ በጣም ደስ ይላል። የሰላም ጥሪ ሲደረግላችሁ ስትሰሙ ምን ተሰማችሁ? ለይ ወነቱ ስለ ሰላም ጥሪ ሲደርሰኝ የሚገልጽበት መንገድ ታይቶ ሰላም ከምንም በላይ ሰው ስለ ሰላም ሲጠራ ሰላም ወዳለበት ፍለጋ ወዴት እንደምትሄድ ግራ ተጋባንበት ሰዓት ላይ ስለ ሰላም ይጠራት የሚጠምስ ነው። ምናልባት ይሄ ሰላም ጥሪ የኛ ብቻ እንዳልሆነ መረዳት ያለበት ኢትዮጵያ ዘ ሀገር ውስጥም ከሀገር ውጭ ባለበት ሁሉ ሆኖ ከከተማ እስከ ገጠር ምላጭ እየሳበ ያለው ምላጩን አስቀምጦ ጦር እየሰበቀ ያለው ጦሩን አስቀምጦ በዚህን ሰዓት ወንድም ከወንድሙ ጋር የሚገዳደል የኔነት ስሜት የግሌ
አላማና ሐሳቤ ብቻ ይበልጥብኛል ምለው ያንን ሐሳቡን ትቶ ይህንን ጥሪ በአትኩሮት እንዲያዳምጥና ወደዚህ ሰላም እንዲቀላቀል ፈልጋለሁ። ይህን ስሰማ በቅጽበት ነው እንደሰማሁኝ ወደኋላ መላለሁ። ምክንያቱም ስለ ሰላም ስነሳ የምጎረሰውን የያዙትን እህል መጉረሱን ማስፈላጊ ስለማለ ያነሱትን ቁጭ አድርጎ ለሰላም መምጣትን ያክል ከባድ ነገር የለም። ስለዚህ ሴት ወንድ፣ ትንሽ ትልቅ፣ ባልቴት፣ ህፃን፣ አዋቂ፣ ሽማግሌ ሳንል፣ ቄስ ሼክ ሳንል፣ ሁሉም ዋቄ ፈታም ቢሆን ከያለበት ሀሳቡን አሰባስቦ የተጣላ ይቅርታ ተጠያይቆ የሀሳብ ልዩነት ያለው ሀሳቡን ወደ አንድ አምጥቶ ስለ ሀገር ሰላም ስል እኔ ሮጬ ወንድሞቼም ከማንተዋወቅበት ሀገር ስለ ሰላም ስንሰማ ሮጠን እንደተገናኘን ሁሉም በውስጡ ያለውን ቁርሾ ውስጡ ያለውን ቂም ወደ ጎን ትቶ በወንድማዊ ስሜት፣ በእናት አባትነት ስሜት፣ በእህት ወንድምነት ስሜት፣ በአባትና ልጅነት ስሜት ብሎም በሀገራዊ ስሜት ዛሬ እኛ እንደተሰባሰብን ተሰባስበን ተወያይተን ስለ ፍቅር፣ ስለ አንድነት፣ ስለ ኢትዮጵያ የወደፊት ዕጣ ፈንታ ብንመካከር መልካም ነው ይመስለኛል። ምክንያቱም በዚህ ወቅት ይሄ ወጣት ወንድማችን በእድሜ ወጣት ነው እንጂ እግዚአብሔር ፈልጎታል። እሱ ስጠኝ ብሎ ለምኖት ሳይሆን እግዚአብሔር ፈልጎት ስለሆነታል። በዚህ ወቅት በዚህ ታናሽ ወንድማችን ላይ ግን እንደዚህ አይነት መንፈስ አግኝተን የሰላም ጥሪ ለኢትዮጵያ ሕዝብ ሲቀርብ ማለት ትልቅ ነገር ነው። በሰላም ጥሪ ላይ ግን ተገናኝተን እግዚአብሔርን ብለምናገኝበታለን ወይም ብሎ ነገር ግን ማጥራት ነው። እኔ በህይወቴ ስለ ሰላም ስለ ጸሎት አንድ ነገር ብዬ ማለፍ ፈልጋለሁ። በጣም ጻለበርኩኝና አንድ ወቅት በከታ ነው የሚሄደው ትንሽ ረኛ ስለለኝ እንትን ማለቀው ረዘም ያለ ድርቅ ነበር። ድርቅ መታታገራችን ከሁለት አመት በላይ ዝናብ አቋርጦ ከብቱም በያለበት እየወደቀ ሰውም በላ ጠፍቶ የሚቀብረውም ጠፍቶ መከራ ብቶ ነበርና ከምዕራብ መስራቅ ከወዲህ ማዶ ወዲያ ማዶ ወንዙ ደርቆ በደረቀ ወንዝ ላይ ተጠራርቶ በአባ ገዳ በሀገራችን ባህል ጥቁር ሳር ሳር ጠፍቶ የጫካ እንጨት ተፈልጎ እግዚኦ ተብሎ እግዚአብሔር ስለምን ወዲያው ከቦታው ሳንነቃነቅ ከየት መጣ ሳይባል የሰማይ ዶፍ በደረቅ ሰማይ ላይ ዘንቦ በእድሜ ይደርሻል። እኛን ከእግዚአብሔር ጋር የሚያጣላን የእኔ ብቻ ይሰማ የሚል ነገር ነው። የኔ ብቻ ይሰማ፣ እኔ ብቻ ልጠቀም፣ ወይንም ደግሞ እኔ ብቻ ነኝ አዋቂ የምል ስሜት ካለም እግዚአብሔርን ቤት ይሰማል። ይሄንን ወደ ጎን ትተን ነው መምጣት ያለብን። የሚያቀው እውቀቱን ይዞ ይምጣ። የሁለት የሶስት ሰው እውቀት የአራት የአምስት ሰው የአስር ሰው እውቀት እኮ ሲጨመቅ የተሻለ እውቀት ይወጣል እንጂ አይጣልም። አፈሙዙን እናውርደው፣ ቃታ ውስጥ ያለው እጃችንን እናውጣ። እየሰበቅን ያለውን ጦር እናስቀምጥ። እየተጣላንበት ያለው ነገር ሁሉ ይቅር። የዚህ ምድር ሁሉ ዓለም ከንቱ መሆኑን ከተረዳን፣ የእግዚአብሔርን መንገድ ካሰብን፣ እንደ እግዚአብሔር ቃል ኢትዮጵያን እግዚአብሔር ገነት የሚያደርግልን ዘመን ይሄ ነው ካሰብን፣ ይህንን ማድረግ ከቻለ የዛሬን ጥሪያችን መላው ኢትዮጵያ ከላይ እስከ ታች እከሌ ከከሌ ሳን ፖለቲካ ድርጅት አባላትም ቢሆኑ የመንግስት አካላትም ቢሆኑ የእምነት አባቶችም ቢሆኑ በጫካም በዱርም በገደልም በዋሻም ያለው ሁሉ ሰምተውን መነኮሳቱም ሳይቀሩ ባህታውያንም ሳይቀሩ ስለ ጸሎት ቀኖን አክብሮ የቻለው ባለበት በተጠራበት ቦታ የተጠራበት ቦታ ይርቀናል አንችልም ብሎ ባሉበት ቦታ ቀኖን አስበው ታላቂቷን ኢትዮጵያ ወደ ሰላም የምትመጣበትን ጸሎት እንዲያደርጉ እኔ በተሰማኝ ስሜት እንድሰማቸው ይህንን ነው እያርጋለሁ። እርጥብ ሳር ስንይዝ ምናልባት በተለያዩ ነገሮች ሊተረጉም ይችላል፣ ጣዖት አይደለም። እርጥብ ሳር ማለት ይህንን እርጥብ ሳር የፈጠረው እግዚአብሔር ነው። ይህንን ሳር የፈጠርከው አንተ ነህና እባክህ ይህ ሳር አፍ የለውም አልተናገረም፣ ለአንተ ግን ይናገራል። በዚህ ሳር ተለመነን። ሰው በሰው ይመጀናል፣ ሰው በሰው ይለምናልና በዚህ አንተ በፈጠርከው ንጹህ በሆነ እርጥብ ሳር ተለመን የሚል መልእክት ያለው ሲሆን እርጥብ ሳር መቀበል ደግሞ ፍቅር ነው።
እያንዳንዳችን እቺ ነጥብ ሳትቀባብለን ቆመን ለምንና የለምንና ጸሎት እንደኛ አመት አንዷም ተብሳትል ወደ እግዚአብሔር ደርሳለን ማለት ነው። ጋ ረዴብላን ከነኑራ ለማርፍ አንደበት ዋን ወሰን ረዴቡ ቀባ ኢራ ድብርት የቱንታኒ ሲያሳ የኝማት ተይ ሳለ የኝማት ታቴ ጃርሰጃት እና ጉዳ ተንዲ ውያው ተጂቁ ለማፍሰድ ዋንቸ ነጋ ኢትዮጵያ አፍቆታ ኢትዮጵያ ተርከቀበና ዋቀት ተርከቀበና ኢትዮጵያ በዲኬ ሰባብና ጣም ሰጀም ተረክ በከጅሩ ባልጣካባ ክባ ቀርቀራ መቀርቀራት ሰጭ ኦብለስ ኦብለቲን ሃት ልሞን ኦቶቦሊን ቆል አርከቴኝ ዋቀት ቀበና ኢትዮጵያ ዶ ከሳካፍና በዲኬ ሰባብና ጀቻንድራ ጣም ሲቆቀራ ገለቶ ማባይ መሰሉ ለተባለና ማለት የኢትዮጵያ ብቻ ሳይሆን እንደ እግዚአብሔር ቃል ያለው ሁሉ ለናት የተስፋ ቃል ያላት ሀገር ስለሆነች እና ኢትዮጵያ እንደገና ብዙዎች ወደዚህ የሚፈልሱባትና የእግዚአብሔር ድንቅ ተአምራት የሚገኝባት መልካም ምድር እንደሆነች የተስፋ ቃል ያላት እንደሆነች በእግዚአብሔር አይን የታየችና ኢትዮጵያ ሲል ማንም ኢትዮጵያውያን ምግባቸውን ይሰጣል ይላል እግዚአብሔር እና ኢትዮጵያ እንደገና የተስፋ ቃል ያላት ብዙዎች የሚመኙትና ወደዚህ መፍለስ የሚፈልጓት የምትፈልግ የተወደደች በእግዚአብሔር አይን የታየች የከበረች ያሁኑ ሳይሆን እንደፊቱ ብዙዎች የሚወዷት ለሙስሊሙም ሲታይ እና ከአርባ ሀገር የነመድ የነበሩት ስካሊሽ ነጋሽ ትግራይ አካባቢ እንደተቀበሉ እና ከዛ እንደገና ተቀባይ እንደሆነች ማረፊያ እንደሆነች ልክ ሙሴ መማፀኛ ከተማ ሰው ገለው እንኳ ቢሄድ ሰው እዛ ቦታ ሲያርፍ ማንም እንዳይነካው እንዳይገዳደር ማረፊያ እንዳዘጋጀ ብዙዎች የሚያርፉባት የተባረከች ምድር እንደሆነች አስባለሁ። ስለዚህ ኢትዮጵያን ሳስብ ልዩ ነው። ኢትዮጵያን ሳስብ ከስዋና ከተነገረላት አሁን የሆነው ነገር ሳስብ ውስጤ ያነባል። ምክንያቱም ህዝቧ ተስማምቶ ጠላትም ሲመጣ አንድ ላይ ከቶ ጠላትን አሸንፎ ሞት የማይበግረው መሳሪያ ሳይነበው በዱላ በስሜት ለሀገሩ ጀግና ለውጭ ጠላትም ደግሞ ጀግና የሆነ የሚያንበረክክ ህዝብ ይያላት። አሁን ግን የሀገሬ ህዝብ ተንች ነው ደውዬ ገብቶበት እርስ በርሱ የሚተላለቀበትና ወንድሙን በተለያየ ቋንቋ ማንም ባይል ሰዎች በፈጠሩት ቋንቋ ማለት እኛ በፈጠሩት ቋንቋ ተለያይቶ ምድሪቱ የታመሰችበት ሁኔታ ስላለ በዚህ ጉዳይ ላይ ይሄንን ጥሪ በመስማቴ ትልቅ ነገር ስለሆነና የናት አገሬን እንባ የምድሪቱን ጭሆት የህዝዋ ደም መፍሰስ የልስበስ መጋደልን ምክንያት እግዚአብሔር በቃ ይላል ይህ ጥሪ በጣም መልካም ነው የሚል ምክንያቱም ኢየሱስ ክርስቶስ የሱን ቃል ያዙ ሰዎች ወደ ሌላ ቦታ ሲሄዱ ሰላም ስጧቸው ሰላም ከተቀበሉ ግን ካልሆነ ግን ሰላሙን ይዛችሁ ተመለሱ አድራጋችሁ ሂዱን የሚለውና አነዝ መጸዋዓት አዚህ ጸዋዓን ተለፈ በጣም ደስ ይልን ምክንያቱም ለሀገር ጉዳይ ግድስ ለሆነ ሰላም ለኢትዮጵያ ሰላም ለዓለም ሰላም ለህድህድ ሰለለድሊ ናይ ሰላም መጸዋዓት ጸዋዓ ተለፈ አለ ባለውን ደስ ይልን ብሽቀይውን ናይ ሰላም መንፈስ ሀዲሩ ምክንያቱም ሰላም እንተሃልዩ ሁሉ በሰላም ያትይወጽ ሰላም ተሃልዩ ተረፍተለው ሰላም እንተሃልዩ ምጽናዓለው ሰላም ተሃልዩ ምሳህ ሰላም ተሃልዩ መታ ሙጻ ሁሉ ምቾት ስለነፈነ ሐረስታ ይሁን ነጋዴ ይሁን የምንሰራተኛ ይሁን ሁሉ በሰላም አት ይወጸሉ እዚህ እርካታይ ሰላም አረፍተ ስለነፈነ ለኢትዮጵያ ጽቡቅ መጸዋዓታ ስለነፈነ ለዛምድናውን ፈውስ ስለነፈነ ላይ ሰላም መጸዋዓታ ተጸውዓይ ምጻይ በጣም ደስ ይል እንግዲህ ወጣት እስራኤል በለው እስራኤል እግዚአብሔር ሲጠራ ከወደደ ማንንም ይጠራል ይሄ እግዚአብሔር ፍቅር ነው
እግዚአብሔር ደግሞ የሚፈልገውንና የሚሰማውን ይጠራል። እግዚአብሔር ሲናገር መስማት ከሌለ ጥሪው ላይቀበል ይችላል። ስለዚህ እግዚአብሔር እሱን ሲመርጠው እንዲሰማ ደግሞ ጆሮ ስለሰጠው እሱ እንዲሰማና ስለምድሪቱ እንዲያስብ ይህ ድብልቅልቅ የሆነ ኢትዮጵያ ህዝብ ሃይማኖትን ዘርን ምንም ሳይለይ በአገሪቱ የተፈጠረ በእግዚአብሔር አምሳል የተፈጠረ የሰው ዘር ሁሉ በአንድ ሐሳብ ሆኖ በጸሎት ወደ እግዚአብሔር እንዲለምን ጥሪውን ማስተላለፉ ይሄ ትልቅ ለእግዚአብሔር መታዘዝ ነው። እንደገናም ደግሞ ለምድሪቱ ፈውስ ስለሆነ እኔ ምንም አልልም። እግዚአብሔር ጆሮ ስለሰጠውና ስለመረጠው መጀመሪያ እግዚአብሔር እናመሰግናለሁ። እሱን ደግሞ እግዚአብሔር ይባርከው። ምክንያቱም እግዚአብሔር የሚሰማውን የሚታዘዘውን ነው የሚያዘውና ስለዚህ ጥሪ ስላደረገው ይህ ብላቴና ነው። ነገር ግን እግዚአብሔር ደግሞ እንዲሮጥለት ከእርሱ ጋር ሆኖ ሊሰራ ስለወደደ ይህንን ጥሪ እሱም ለሰጠው ጌታ በታማኝነትና እግዚአብሔርን በመፍራት እሱን እንዲያገለግል ይህንን ደግሞ እሱ ጥሪ አክብሮ የእግዚአብሔርን ድምፅ ሰምቶ እኛን ደግሞ አንድ ላይ ሆነን ወደ እግዚአብሔር እጃችንን እናንሳ፣ እንለምን፣ እግዚአብሔር ይሰማናል የሚል እንደሚሰማም እግዚአብሔርን አምኖ ስለሆነ እኔ ምን ላለው ብቻም እሱ እግዚአብሔርን አመሰግናለሁ። እሱም ደግሞ እግዚአብሔር ይባርከው እላለሁ። እስራኤል ደንሳ በኢትዮጵያ ላይ ሰላም ኮንፈረንስ ልክሉ የካቲት 10-13 መጋቢት 10-13 ስለ ጸውዖ መጸዋዕታ እግዚአብሔር እናመስገንኩ። እስራኤል ደንሳ እንደገና እግዚአብሔር ተማዕዚዞ ለዚ መዓልቲ እዚ ናይ ኢትዮጵያ ህዝብ ካብ ሰሜን፣ ካብ ምስራቅ፣ ካብ ምዕራብ፣ ካብ ዓለም ሁሉ መፂኡ ስለ ኢትዮጵያ ልክፅሊ ስለ ኢትዮጵያ ሓደ ኮይኑ ንስሓ ኣትዩ ዛ ምድሪ ፈውስ ልክኾን ናይ ኢትዮጵያ ህዝቢ ኩሉ ካብ ልለዎ ካብ ዓለም ብምሉእ መፂኡ ብሓደ ስለ ሃገርና ስለ ኢትዮጵያ ንፀሊሉ እዚ መፀዋዕቲ እዚ ስለለቅረበ ንኩልና እውን ስለ ዝፀውዐና ስለ ኢትዮጵያ ኢትዮጵያውያን ዝኮንኩም ንዓለም ሰባት እውን ብዚ መፀዋዕታ እዚ ተገኒኹም ብሓደ ስለ ሃገርና ስለ ኢትዮጵያ ክንፀሊ መጋቢት 10-13 ልክትግነይ ይዕድም። ስሜ አቶ ክፈቶ ክንዴ ልማት አምባሳደር። ቱማ አሳይ ወላይታይ ሰላም፣ አድያይ ሰላም፣ ኮንታይ ሰላም፣ ቤሸንጉሌ ሰላም፣ ጉንዘይ ሰላም፣ ጎጃሜ ሰላም፣ ጎንደሬ ሰላም፣ አዳዋይ ሰላም፣ አድጋቴ ሰላም፣ ብዘቴ ሰላም፣ ዶኮይ ሰላም፣ ጨንቺ ሰላም፣ ካምቢ ሰላም፣ በዛይ ሰላም፣ ግሬትሲ ካምባይ አጣቃላይ ኢትዮጵያ ሰላም። የዚ ሰላም ይሄ ሰላም ነው። ይሄን ሰላም አጥቶ ነው ሰው ምን ገደለው? የናተ ቴትሮስ ሽጉጡን ጠጥቶ ሞተው የናተ ዋንስ አንገቱ ይሰጣው ለዚች ሰላም ማማጣት ነው የሞቱት። አገራችን ሰላም ይመጣልን ብሎ ነው ይፈርቶ አይደለም ሞቱት። ለሰላም ዝቅ ብለን ተንበርክከ ሜ ገዲያ ሜ ገዲያ ኦሮሚያ ግያ ነማራ ሱን እንደነ አባ ግዳ ካና የደ ኦሮሞ ወጂኒስ ቦኔ እየኔ ፕሩማ ሶዳኔ ወጂኛና ወጂንዶ እስበማና እስበወያና አብረን እንበላለን አብረን እንጠጣለን ሐደሰም ኃይሎሚ ቱማሊ ህዝብ ይወርድያን ሰላም ንበልና ለዚች አገር ሰላም ደማችን ሰጥታል። እንደ መርፌ ወስቶ ሰላም ጥሪ ደማችን ተቀብሎ ሰላም ጥሪው ብንሰጥ ደስ ይላል። ወበንሱታ እምዲ ኖ አይደርስ ገሰበናታስ አረከናታስ አምቦናታስ ሲፋናታስ ነጮናታስ ወርመናታስ ዮሌ ኦሮሞ ዮሌ ወላጋ ዮሌ ሲፋ ዮሌ አምቦ ዮሌ ሀረሪ ዮሌ አራርጊ ዮሌ ይጅጋ ዮሌ ሰራይ ሲሬ ዮሌ በቆጂ ጉናውምባውምባ ፈረቀሳ እጀርሳ ከዝራ ባቢሌ ካረማራ ዮሌ ሁንዱመት ሰላም ጥሪ ሰላም ጸገያ ኩኖ ቃሊከኛ ጠገያ ሰላም መጋቢት ከልተ ሰለስቴ ጥሪው ለትግራይ ህዝብ ለአደዋ ልጅ ለአደግራት ልጅ ለምዘት ልጅ ለእንጭጮ ልጅ ለተንቤን ልጅ ለክልታውላሎ ልጅ ለዋጅራት ልጅ ለሽሪ አንደሰላሰ ልጅ ለአድዛሮ ልጅ ለሽራሮ ልጅ ለሰሜን ጀግኖች ጻላን በጦር ጋር ሸርበረ ብዙት ጀግናው ትግራይ ልጅ
ጀግና ጎንደሩ ልጅ እርስ በርሳችን ከትግራይ ልጅ ከማባላት እርስ በርሳችን ወላይታ ልጅ ከማባላት እርስ በርሳችን ከኦሮሞ ልጅ ዳጃገረሰ ልጅ ብትራሬ ይላቱባ በእጀር በዚው ጎናሁንባ ላይ ጀምሮ ሲፋን ነጮን ወልመራን ቆበሩ እስከ ኩመበራ ላይ ብትራሬ ይላቱባ የኦሮሞ ልጅ ግንደብረስ ጀምሮ ጻላን ያሳደደ ጀግኖች አገር እርስ በርሳችን እንዴት እንበላለን። እኔ በጣም ደስ ካለኝ ነገር በቃ እዚህ ያለው ኢትዮጵያዊነት ወንድማችን ያዘጋጀው ሐዋርያው ወንድማችን እስራኤል ፕሮቴስታንት ወይም ጴንጤ ነኝ ብሎ ብቻው ያላገለለ ኢትዮጵያዊን በኢትዮጵያዊነት አስተሳሰቡ ምን ያህል ጥልቅ ገብቶ የኢትዮጵያን ችግር ውስጧ ገብቶ እንደዚህ አይነት ነገር ማዘጋጀት እውነት እንደዚህ አይነት የኢትዮጵያ ልጆች መገኘት በጣም ነው ደስ ይላል። ምክንያቱም ኢትዮጵያ ምን ብዙ ልጆች አሉ፣ ግን እንደዚህ ማሰባሰብ ወደ ሰላም ለማስተራረቅ ለማግባባት ወደ አንድነት የሚሰበስብ አስተሳሰብ ይዞ መምጣት እውነት የእግዚአብሔር ልጅ ነው። እውነት እና በጣም ነው ደስ ያለኝ ሲነገረኝ። ይሁን ሌላ ስብሰባ ነበር፣ እሱን ትችል በቃ እሱ ወደዚህ መምጣት አለ እስከ መጨረሻው ለዚህ ለሰላም ኮንፈረንስ የሚችለውን ነገር በሙሉ አድርጋል። ምክንያቱም እሱ አስብ ከዚህ በፊት የነበረ አስተሳሰብ በኢትዮጵያ በሃይማኖት እንጋጫለን፣ ኢትዮጵያውያን በቋንቋ እንጋጫለን፣ በብሔር እንጋጫለን። አሁን ያለው ኢትዮጵያውያን ሁኔታ በጣም ደስ የማይል ነው፣ በጣም የሚያስፈራ ነገር። እኔና አንቺ የምንፈራራበት ሰዓት የደረስንበት ሁኔታ ነው ያለው። ስለዚህ ይህን ለማስወገድ እኛ ኢትዮጵያኖች አንድ ነን፣ ምንም ያጋጨን ነገር የለም ብሎ እንደዚህ የሚሰበስብ ወጣት ልጅ ሐዋርያት እስራኤል በጣም በጣም አፕሪሼት ላደረገው ፈልጋለሁ። በጣም እውነት እና ውስጤ ራሱ በጣም ይደሳል። እሱ ብቻ ሳይሆን ከእነዚህ አባቶቼ ሁሉ ያገኘሁት ዛሬ ግን እውነት እግዚአብሔር ራሱ እየሰበሰበኝ ነው እስከ ማለት ነው የደረስኩት። እና በቃ ኢትዮጵያ ማለት ምንም አይደለም፣ እኛን እዚህ ያለን የተለያየ ብሔር አለን፣ የተለያየ ቋንቋ አለን፣ የተለያየ ሃይማኖት አለን። ምን አጋጭ ሁላችንም አንድ ላይ ብላ አንድ ላይ ጠጣል። ኢትዮጵያዊነት ማለት ይሄ ነው። ምንም ማለት አይደለም። እኛ በአንድ ላይ ተሰባስበን ለሀገራችን ለልጆቻችን የድሮ አባቶቻችን ታሪክ ይዘን አቅበን ለወደፊቱ ለልጆቻችን አስረክበን የምንሄድበት መንገድ ነው ኢትዮጵያዊነት። ያን አሁን የመጣው ነገር ተፈጥሯዊ ነው፣ ግጭት ተፈጥሯዊ ነው፣ ይመጣል። ያን ግጭት ግን ቶሎ አረጋግቶ አስተካክሎ ለመሄድ እየተደረገ ያለው ጥረት ግን ብዙ ስራ ያስፈልጋል። ልክ እንደ ሐዋርያው ወንድማችን በቃ ብዙ ሰዎች አሉ እንደዚህ ማድረግ የሚችሉ ከእሱ አርአያ ሆነው ከእሱ መነሻ አድርጎ መስራት አለባቸው። ቢያንስ ኢትዮጵያ ውስጥ እኮ አብዛኛው ኢትዮጵያ ምንም ችግር የለበት እንደሌለ ከአንድ ሺህ ከሁለት ሺህ የማይበልጡ ሰዎች ናቸው እነዚህ አገሪቷን ብጥብጥ እያደረጉ ያለ። ስለዚህ እንደዚህ ተሰባስበን ደግሞ ስንናገር ይሰማሉ፣ ሰዎች ናቸው ልባቸው ይከፍታል፣ ወደ መረጋጋት ይመጣል። ስለዚህ የሚያጋጨን ነገር የለም። በቃ የሚያጋጨን ከሆነ ለምን አሁን አንጋጭም? እዚህ ያለ የተለያየ ሃይማኖት ነው ያለ ነው፣ የተለያየ ነው። እውነት ፕሮቴስታንት አለ፣ ኦርቶዶክስ አለ፣ ሌሎች ሃይማኖቶች ቋንቋ የተለያየ ቋንቋ ነን ያለ ነው፣ የተለያየ ብሔር ነን ያለ ነው፣ አንድ አይነት ብሔር የለ። ስለዚህ ለምን አንጣለ? ልባቸው ከፍተን ስለቀረበ። ስለዚህ ሁላችንም ኢትዮጵያውያን እንደዚህ ልባችን ከፍተን እንደዚህ አይነት ዝግጅት ሲኖር ደግሞ ግንባር ቀደም ሆነን የሚደረገው ነገር ለማድረግ ወደኋላ ማለት የለብንም። ተረባርበን ይች ሀገር ወደ ሰላሟ እንመልሳት። ያለው ለውጥ ጥሩ ነው እኔ የሚታየኝ፣ ግን በዚህ ለውጥ ላይ ማን ችግሮች አሉ። እነዚህ ችግሮች ደግሞ ልክ እንደዚህ አይነት በሰከነ መንገድ ልባችን ከፍተን ይቅር ይቅር እየተባባል ወደ ኔጌቲቭ ወይም ጽንፍ ሳንሄድ ወደ መሀል ገብተን ተስማምተን የምኖርባት አገር ያድርግልን ኢትዮጵያ ነው የሚለው። የሰላም ኮንፈረንስ ተዘጋጅቶ መላው ኢትዮጵያውያኖች እንድንሰባሰብ ያደረገን ወንድማችን ሐዋርያት እስራኤልን በጣም እያመሰገን አሁን በኔክስት ዝግበት
ናይ ሰላም ኮንፈረንስ ማንኛውም ሁሉ ኢትዮጵያዊ ትግራይ፣ አምሓራይ፣ ኦሮሞ ካልእ ዘይተፈላለየ ሁለና ብሓደ ኮይና ብዙ ናይ ሰላም ኮንፈረንስ ተራወሪና ዓድና ኢትዮጵያ ናብ ሰላም ትመፀሉ መንገዲ ናብ ሓደ ንመፀሉ መንገዲ ክኾነና መጋቢት 12/13 ኣሜሊኒ ማዳራሽ ኩለና ትራክብናስ ብሰላም ዘለና ድሌ መንፈስና ተሰማሚዕና ተበዳድና ናብ ዓድና ሰላም ትኮነሉ መንገዲ ትኸይድ ኩለና ተረባሪና ንሳተፍ ይፅወጥ ኢትዮጵያዊነት እዩ ማለት እዩ። ሰላም ጥሪ ሲደረግ ማገኝ ከተለያዩ በሚቀሱ አብያተ ክርስቲያናት ይሰናል እና አብያተ ክርስቲያናትንም ጨምሮ በህብረት የሚያያዝ አንድነትን ጊዜ ይሆናል እና እነሱ በመሽራት ይመጣል እና አንድ ላይ ጸልዩበት እናደርግ ተብሎ ጥሪ ሲደረግላችሁ ይመስላል። በእርግጥ ሰላም ነገር ብዙ ከነገር ጓዶች ጨባቶች ተናግረዋሉ። የሰላም ጥሪ ጊዜና ሰዓትን የሚሰጠው ነገር አይደለም። ከደስታም በላይ ደስታ ይጨምራል። ግን ነው ምናልባት ቅድማን እንዳለው እርግጠኛ ነኝ፣ እድለኛ ነኝ ብዬ ነው የወሰንኩት። ምክንያቱም ይህ ጥሪን ሲያገኝ አጋጣሚ ሆኖ ይህን ጥሪ ሲያገኝ እኔ እድለኛ ነኝ፣ በዚህ ጉዳይ ላይ ሚና አስተዋጽኦ ከፍተኛ ነው፣ እኔ እድለኛ ነኝ፣ እግዚአብሔርም እኔም በዚህ ላይ መልዕክት እንዲያስተላልፍ ጥሪ ያገኘ ብዬ በጣም ሁሉ ደስተኛ ነን። ብዙ ፕሮግራሞችን ስርጌ ካለሁበት ስለዚህ መምጣት ችያለሁ። አዳሜንሲ ሄዋኔንሲንስ ቆጨም ምናደር ሁንድም ጡምን ይለግያት ያካ ጡምን አመንባት ያካ ዋጣም ኩይ መጽሐፍ ቅዱስ መጨራሽ ደወልን ኢትዮጵያ ምናደር ሁንድም ዋኮሎ ነንኪሶ ኮያ ጻፈም ኪሰን ኢትዮጵያና ደግሞ ሁንዴ መጥንካኪ እናማ መጋቢቱ ምን ለመንደቱ ምን ሰሶኒ ምን ለመድራሽን ሰከም ጡንብክን ወጣከም ጻሉታን ጡንብክን ሰከም ይተለ ሁንዴ ምን አደረኝ አዳንሲ ይዋንስ ቆጨን ከኩ ምን አደረ ሁንዴ ለበይሲ ደማክ እናማ ዛር አለም ሀገር ዘር ሰገር አለንሶ መተየም ሲደማክ እናማ ዋኩሉም ዋኩሉም ትርስና ወሽንስና እናማ ጡንሲት ነውስና ለውለት እንዳደረሰን ዋኮሎ ትርስ ነው ምስል ዋሱምነ ከበየ ወጥን አባገደቁ ሱምነ ወሸንሶ በርግጥ አሁን ለኢትዮጵያ ትልቁ ስጋት ምንድነው? አንድ የሰላም ጉዳይ ነው። አሁን በናይና አብረጅ ማለት ነው ካሎ ከህዝብ በላይ ሀክሞች ብዙ ናቸው። ደሞ በዛ ይመቻል አይደለም? ቫይረሱ በዛ በሽታ በዛ ሁኔታው በዛ ምንጭ የምቻል አይደለም። ኢኖ ፖለቲካ ጉዳይ ከባድ ሆኗል። ከምንም በላይ አንድ ፖለቲካ ሁለት ሰላም ሶስት ይሄ ያንደሱ ጉዳይ ማለት ነው ትልቅ ችግር ያመጣ ነው ያለው። በፍጹም ማለት ነው በመንግስት ደረጃ የሚቻል አይደለም። እኛንን ማስተካከል ያለብን ከምንም በላይ ማለት ነው። አመጋጅት ማለት ነው ብዙ ጉዳዮች አሉ። ስነ ከተማ ያመራል ሁሉ ያመራል ግን የትግራይ ያን የሚሰምስ ይመጣል። እነዛ አሁን ያለው ማለት ነው ተለይቀ ያለዛ ኢትዮጵያ ተቀናት ምንድነው እኛና መንታለ ያለው የትግራይ መንግስትና ለቃለ ባለቤትን ብርኛ እናመጣለን። እዚያ ተደረገ ከብየር ነው ሳያው ግን ማለት ነው ያደረበት ኢንቫይሮመንት አለ ወይኛ አላማ ማለት ነው ምግብ ውሃ አለ ወደ ቤት ማለት ነው። ስለዚህ በለምንበኛ ሀገር ሀገሬ ሲባል የምሰማ ስለት አለ እና ሀገራችን የራስ ማስፈው ማለት ከብር ከወርቅ ከምትር እንደ ሁሉ አሳር የሚወዳ ውድ ኢትዮጵያ ናት። ስለዚህ ኢትዮጵያ ላይ ማለት ህይወት ናት ብያ ማስበው። ከአንድ ወር በፊት በርካታ ሰዎች ይዤ ጾም ገብቼ ነበረ እና ያለው ጉዳዮች ሁሉም ማለት ነው አንድ መልካም ፓርትና ከባድ ጉዳይ አይቼ ነበረ። አሁን ትልቁ ነገር ይሄ ሰዓት በተለይ ማለት ነው ኢትዮጵያ ለሁላችን ማለት ነው በመላ ዓለም ላላችሁ ለሁላችሁ እጥሪ አስተላልፋለሁ። ሁላችን ከትላንትና ህይወት ወጥተን ማለት ነው ድጋሜ አንድ ምን ምንበት የምንጸልይበት በጌታችን ወለተ ነውና እኔ በዚህ አጋጣሚ አሁን ማሳስባለሁ
ቤተኛው ህይወት ጸራች ሰዎች በራሳቸው ክርስትና በራሳቸው ሃይማኖት ሁሉ ሰው ማለት ነው ወደ አምላካቸው ወደ እግዚአብሔር የአንድነት ጉዳይ በውስጣቸው አስቀምጣቸው ማለት በጸሎት እንግዲህ እስከዛ ቀን ድረስ ጥቆይት ያደርጋለሁ ስፔሻሊ መጋቢት 13 እና መጋቢት 13 የኛ ቸርች ሰዎች አሉ በጣም ብዙዎች ይገቡ ያሉ ሰዎች አሉና ሌላ ማንም ሰው ምገባ ሰው ካለ ማለት ነው ነገሮች ሁሉ በዚህ በሚታየው ስልክ እና በዚህ ኢሜል ማለት ነው መጠቀም ይቻላል እናንተን ጭምር እንቀበላለን አንድ ላይ ሆነን ማለት ነው የፍቅር ጊዜ አንድ ላይ እናሳልፋለን ስለዚህ ከቅርብ ጊዜ በኋላ ማለት ነው በኢትዮጵያ ምድር ይሄ ነው የማይባል ትልቅ ለውጥ ይታያል ያን ለውጥ ደግሞ አንድ ላይ ማየት ይሆንልናል እግዚአብሔር ወስሜ ተባረከ ይሁን ታላቅነት ተባረከ ነው ወንድሞች በህብረት ቢቀመጡ መልካም አንብሎ ተጽፏል እዚህ ቦታ ላይ ያለ እኛ አንድ ላይ ሆነን አባቶች እዚህ ጋር አሉ ወንድሞች እዚህ ቦታ አሉ ኢትዮጵያን አሉ እዚህ ቦታ ላይ ስሜ ተባረከ ይሁን እኛ እዚህ ጋር ትንሽዎች ነበር ቁጥር ማለት ነው ግን ኢትዮጵያ በተባለው ሀገር ይዘን ቀርበናል ከዚህ በኋላ እኛ በትንሽ አይብሮ ጀምሮ ወደ ሁሉ ባንተ ያለቀ ይሁን ኢየሱስ ሰባከንቱ አይሁን ያንድነት ከንቱ አይሁን እኛ አስበን ደማን ተፈጽማለ መልካም ወደ ሁሉ ስለምታክ ስሜ ተባረከ ይሁን ከጠይ ባለው ጊዜ በክብር አገናኘን አሜን ፍሬው ሁሉ ያሳየን አሜን ከየትም አገደሙ የምጡ ሰዎች በዛ ቀን ይለወጡ ጨለማ ሁሉ ይመጣ ከንዲ ባህል ይገለጠ አንድነት ይምጣ ፍቅር ይምጣ ዛሬ ቀን ጀምሮ በኢትዮጵያ ምድር ልዩ ጉዳይ ይሆናል ኢየሱስ ሙሉ ወንዳለ ታክሲ ያለ ምርጫ ሁሉ ባንተ ያማረ ይሆን አሜን እኛ ኩባት ሁሉ ዝም ይበል አሜን በጌታ በኢየሱስ ስም አሜን አሜን ተባረክ አሜን አው መሰናከልን ሁሉ ያረጋግጥ አሜን አው እንግዲህ ምሰጠው ምታደርገው እሱ አሰቦታል ግን ጠንካራ መሆን አለብህ ተመርጣል ልክ እንደ ኢያሱ እንደዚያ ንጉስ መርጦ ቁጥርዋል መሰናከል አሁን በፈተና ይመጣል ያን ፈተና ግን በአፖቴትና በተቀበለ ይሄን ፈተና ለሀገር ታሪክም ማስቀመጥ ይሄ ጻድቅ ልጅ ክርስቶስ በሱ ላይ አድሮ አገርን ኢትዮጵያን አስማማት በሱ ላይ ያደረ ምን አይነት እግዚአብሔር ነው ለማለት ያብቃል አሜን እንችል እግዚአብሔር ኢትዮጵያን ይባርክ አሜን ሰላሙን ያምጣልን አሜን ረሃቡን ችግሩን ያረቀልን አሜን ረሃቡን ያረቀልን አሜን ያረቀልን አሜን ያችን ዘርግታን ወዳንተ አሜን ኢትዮጵያ ጋር ዘርግታለኝ አሜን አሁንም ቢሆን የኢትዮጵያ አምላክ ኢትዮጵያን ባርክልን አሜን ሶዳፉ ቲቪ ቻናል ካመልካቾች ውድ ያገሬ ኢትዮጵያ ልጆች መጋቢት 12 እና 13 በሚደረገው የሰላም ያንድነት የፍቅር የህብረት ጊዜ በዚህ ጸሎት ማንንም እንዳይቀር አባቶቻችንን ማሳስባቸዋል እኔም ደግሞ ደግሜ መናገር ፈልጋለሁ ይሄ ጸሎት ዘርን ቀለምን ሃይማኖትን ጎሳን ጎጥን አይለይምና ሁላችሁም ሴት ወንድና አባት ሳትሉ ከያላችሁበት ኢትዮጵያ ምድራችንን ወደ እግዚአብሔር ይዘን የምንቀርብበት ጊዜ ነውና ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋበት ቀን ቅርብ ነው። ሁላችንም ሰላማዊ ኢትዮጵያ ለመፍጠር ፍቅር የሆነች ኢትዮጵያ ለመፍጠር ለቀጣዩ ትውልድ ለማስተላለፍ ኑ አብረን እንጸልይ። ወደ ኢትዮጵያ ወደ እግዚአብሔር አብረን ኢትዮጵያን ወደ እግዚአብሔር ይዘን እንቀርብላለሁ። ድንቁ ኢየሱስ ድንቅ ያደርጋል። ሻሎም።